እሺ አሁን ቀጥለን የምናየው ደግሞ ስለ ስትሪንግ ነው። ስትሪንግ ከዚህ በፊትም የተወሰነ አይተነው ነበር። በሲንግል ኮቴሽን ኦር በደብል ኮቴሽን የሚቀመጡ የትኞቹም የካራክተር ስብስቦች ስትሪንግ ብለን እንጠራቸዋለን። ስለ ስትሪንግ ከማውራታችን በፊት ስለ ዳታ ታይፖች እንዲህ፣ ዳታ ታይፕ የምንለው ምን ምን አሉ? ኢንቲጀር የምንለው አለ፣ ፍሎት፣ ቡሊያን፣ እንደገና ደግሞ ስትሪንግ አለ። ከዚህ ቀጥሎ የምናያቸው ደግሞ ሌሎች አሉ፣ እነ ሊስት፣ ተፕል፣ ዲክሽነሪ የመሳሰሉት ማለት ነው። ስለሆነም ስትሪንግ ማለት ከዳታ ታይፖቹ አንዱ ነው። ዛሬ ስለሱና የእሱ የተያያዙ ፈንክሽኖች፣ ሜተዶች እነሱን ጨምረን እናያለን። ስትሪንግ የምንለው ያው እዚህ ጋር ዲፊኒሽን እንደምታዩት በሲንግል ኮቴሽን ኦር በደብል ኮቴሽን ውስጥ የሚቀመጥ የትኛውም የካራክተር ስብስብ ምን ብለን እንጠራዋለን? ስትሪንግ ብለን እንጠራዋለን ማለት ነው። አሁን እዚህ ጋር የምታዩት ቫር ዋን የሚለውን ይህን ቫሪያብል ዩት ሄሎ ወርልድ ዋን ሄሎ ወርልድ የሚለውን እንደምታዩት በሲንግል ኮቴሽን የተጻፈው ውስጡ የትኞችንም አልፋቤት ሊሆን ይችላል፣ ቁጥር ሊሆን ይችላል፣ ወይም ደግሞ ፓንክቹዌሽን የትኞች ሲምቦሎችን ሊይዝ ይችላል። የእነሱ ስብስብ በሲንግል ኮቴሽን ወይ በደብል ኮቴሽን ከተቀመጠ ምን እንለዋለን ማለት ነው? ስትሪንግ ብለን እንጠራዋለን። ሁለተኛው ኤግዛምፕል ላይ ደግሞ በደብል ኮቴሽን የተቀመጠው በሲንግል ይሁን በደብል በፓይተን ላይ ምንም ልዩነት የለም፣ ሁለቱም እንደ ስትሪንግ ነው የሚታየው ማለት ነው። እሺ እና እዚህ ውስጥ ያሉትን የስትሪንጎችን የካራክተሮችን ስብስብ እንዴት ነው የምንለያቸው ከተባለ ኢንዴክስ የሚባል ነገር ይመጣል። ቅድሚያ ግን እስቲ ሌንግዝ የሚል ፈንክሽን አለ፣ ስለነሱ ፕሪንት ሌን ኦፍ ቫር ዋን። ሌን የሚለው ፈንክሽን ለስትሪንጎች አይደለም ለሌሎችም ነገሮች እንጠቀማለን። ሌን የሚለው ምንድን ነው? ቫርዋን ስንት ኤሌመንቶች እንዳሉት ነው የሚነግረን፣ የኤሌመንቱን ብዛት ማለት ነው። ሌንግዝ ባጭሩ የስትሪንጉን ሌንግዝ ነው የሚነግረን። እስቲ እዚህ ጋር የምታዩትን ይሄኛው ሄሎ ወርልድ የሚለውን እስቲ ምን ያህል ካራክተር አለው? ካራክተር ስትቆጥሩ አልፋቤት ሊሆን ይችላል፣ ቁጥር ሊሆን ይችላል፣ ስፔስም እንደ አንድ ካራክተር ነው የሚታየው። የትኞቹን ፓንክቹዌሽኖች አጠቃላይ ስትቆጥራቸው ሄሎ የሚለው ብቻ አምስት አለው፣ ስፔሷ ስድስት፣ ወርልድ የሚለው አምስት አለ 11፣ መጨረሻ ላይ ደግሞ ይሄ የምታዩት ማለት ነው ኤክስክላሜሽን ማርክ አጠቃላይ ስንት ሆነ ማለት ነው? 12 ይሆናል ማለት ነው። ሶ ይሄንን ፕሪንት ብትሉት እዚህ ሌንግዝ ስንት ነው የሚሰጠን? 12 ነው የሚሰጠን። ሌንግዝ የሚለው ጥቅሙ ስንት ካራክተሮች ወይም ስንት ኤሌመንቶች እንዳሉት ነው። የታችኛውንም እንደዛው መስራት ትችላላችሁ። ፓይተን ፕሮግራሚንግ የሚለውን ምን ያህል ካራክተር እንዳለው ለማወቅ ከፈለጋችሁ ሌን የምትል ፈንክሽን አለች፣ እሷን ተጠቅማችሁ ሌንግዙን ማወቅ ትችላላችሁ። እሺ አሁን ቫርዋን ላይ 12 ካራክተሮች እንዳሉ አይተናል። አንዱን ካራክተር ከሌላው ካራክተር በምንድን ነው የምንለየው ከተባለ የምንለይበት ኢንዴክስ የሚባል ነገር ይመጣል። ኢንዴክስ ማለት በዚህ በስኩዌር ብራኬት ውስጥ እንጠቀም። አሁን እዚህ ጋር መተን ቫር ዋን ብለን ፋይቭ ካልነው አምስተኛ ኤሌመንት ማን ነው? አምስተኛ ኢንዴክስ ላይ ያለውን ኤሌመንት እሱን ነው ሪተርን የሚያደርግልን ማለት ነው። ኢንዴክስ ሁለት አይነት ኢንዴክስ ነው ያለው። አንደኛ ኢንዴክስ የምንለው ከዜሮ እስከ ኤን ማይነስ ዋን ድረስ ነው ያለው። ከዜሮ ጀምሮ እስከ ኤን ኤን ማለት ያው ሌንግዙ ማለት ነው፣ የካራክተሮቹ ብዛት ነው። ይህም ኬት ወዴት ነው? ከግራ ወደ ቀኝ ማለት ነው፣ ሌፍት ቱ ራይት ነው ይሄ። ሁለተኛው ደግሞ ከኋላ ወደፊት የሚመጣበት ነው፣ ከማይነስ ዋን እስከ ማይነስ ኤን ድረስ ማለት ነው። ይሄ ደግሞ ከራይት ቱ ሌፍት ማለት ነው። ሁለቱንም መጠቀም ይቻላል። እዚህ ጋር የምታዩት የኢንዴክስ ታይፕ ከዜሮ እስከ ኤን ማይነስ ዋንም አለ፣ ከግራ ወደ ቀኝ እንደገና ከኔጌቲቭ አንድ ጀምሮ እስከ ኔጌቲቭ ኤን ድረስ ከቀኝ ወደ ግራ ማለት ነው። ሁለቱንም መጠቀም ትችላላችሁ። ከግራ ወደ ቀኝ ከሆነ ከዜሮ ነው የምትጀምሩት፣ ከቀኝ ወደ ግራ ከሆነ ከማይነስ ዋን ነው የምትጀምሩት ማለት ነው። አሁን እዚህ ጋር እኔ ፕሪንት ቫር ዋን አት ኢንዴክስ ዜሮ፣ ኢንዴክስ ዜሮ ካል የሚያወጣልኝ ማለት ነው የመጀመሪያ ዜሮ ላይ ያለችው ኤች ነች ማለት ነው። አት ዜሮ ካላችሁት ኤች ነው የሚወጣላችሁ። ቀጥለን ደግሞ ፕሪንት ቫር ዋን ኦፍ አምስት ብትሉትስ አምስተኛ ላይ ያለው ማን ነው? ይሄን ከዜሮ ነው የሚጀምሩት፣ ዜሮ አንድ ሁለት እያላችሁ አምስተኛ ላይ ያለው የምታዩት ማን ነው? ስፔስ ነው ማለት ነው። ስለሆነ የሚወጣልን ማን ነው? ስፔስ ነው የሚወጣላችሁ። ፕሪንት ቫር ዋን አት ማይነስ ስሪ ብንለው ኔጌቲቭ ከሆነ ሁሌም ከኋላ ነው የሚጀምሩት፣ መጨረሻ ላይ ያለችው ማይነስ ዋን ነች። ማይነስ ቱ ማይነስ ስሪ እያላችሁ ወደ ኋላ ነው የምትመጡት ማለት ነው። ስለ ማይነስ ስሪ ላይ የምታገኙት ማን ነው? ኤልን ነው የምታገኙት። እስቲዚህ ነው አትፑቱ፣ እዚህ አትፑቱ ምን ምን ሆነ? ኢንዴክስ ዜሮ ላይ ያለው ኤች ነው፣ እዚህ ጋር ይታያቸዋል። ኢንዴክስ ፋይፍ ላይ ያለው ስፔስ ነው። ያው ስፔስ ምንም ሲወጣ ዲስፕሌይ ሲሆን ምንም ነገር ስለማይዝ ያው ባዶን ነው የሚቀመጠው። አት ማይነስ ስሪ ላይ ከሆነ ደግሞ ኤል ነው ማለት ነው። ኤላችሁን ያው እዚህ ጋር የምታዩት ይችል ከኋላ ጀምራችሁ ከማይነስ ዋን ጀምራችሁ ከቀኝ ወደ ግራ የምትመጡበት ከሆነ ኔጌቲቭ ኢንዴክስ ነው ማለት ነው። ስለሆነም የትኛውን ካራክተሮች አንዱን ከሌላው ለመለየት የምትጠቀሙበት ሜተር ምንድን ነው? ኢንዴክሲንግ ነው የምንጠቀመው። ኢንዴክሲንግ ሁለት አይነት አለ ብያቸዋለሁ። ምንና ምን? አንደኛው ፖዘቲቭ፣ ሁለተኛው ኔጌቲቭ። ፖዘቲቭ ከሆነ ኬት ነው የምንመጣው? ከዜሮ ጀምረን እስከ ኤን ማይነስ ዋን፣ ኤን ማለት የሌንግዙ ማለት ነው። እስከ ኤን ማይነስ ዋን ነው የምንመጣው ከግራ ወደ ቀኝ። ከቀኝ ወደ ግራ ደግሞ ወደኋላ የምንመጣበት ከሆነ ኔጌቲቭ ኢንዴክሲንግ ነው። ከኔጌቲቭ አንድ ጀምሮ እስከ ኔጌቲቭ ኤን ድረስ የምትጠቀሙበት ነው።
ከኢንዴክስ ውጭስ ብታዙት ምን ይሆናል? አሁን ፕሪንት ቫር ኦፍ 15 15ኛ ኢንዴክስ ላይ ያለው ማን ነው ብትባሉ እንደምናየው ሌንግዙ ስንት ነው? 12 ነው። ሶ ከዜሮ እስከ 11 ብቻ ነው ሊኖረው የሚችለው። ከ11 በላይ ከሆነ ምን እንደሚፈጠረው ኢረር ነው የሚፈጠረው። ቫር ኢዝ ኖት ዲፋይንድ። እሺ ምን እንደሚለኝ እዚህ ጋር ስትሪንግ ኢንዴክስ አውት ኦፍ ሬንጅ። ስትሪንግ ኢንዴክስ አውት ኦፍ ሬንጅ ማለት ከሬንጁ በላይ ነው የሰጠ ነው ማለት ነው። ሬንጃችን ከዜሮ እስከ 11 ነው። ከዛ በላይ የምትሰጡት ከሆነ ምንድነው ኢረር ነው የሚፈጠረው ማለት ነው። ስለሆነ ኢንዴክሳችሁ ከስንት እስከ ስንት እንደሆነ ባውንደሪን መገደብ አለባችሁ። በዛ ባውንደሪ ብቻ ነው ካራክተሮችን ልታገኙ የምችሉት ማለት ነው። ይሄ ምን ይባላል? ኢንዴክስ ይባላል። ኢንዴክስ ከተባለ አንድ ካራክተር ብቻ ለማግኘት ነው። እሺ ከአንድ በላይ ካራክተር ለማግኘትስ የካራክተሮች ስብስብ ማለት ሰብስትሪንግ ይባላል። እሱን ለማግኘት ደግሞ የምንጠቀምበት ምንድን ነው? ይህንን ነው የምንጠቀመው። የቅድሙ ኢንዴክስ ከሆነ አንድ ቫሊዩ ብቻ ነው የምንሰጠው። አሁን እንዲህ ከሆነ እዚህ ጋር እንደምታዩት ማለት ነው ስላይስ ይባላል። ይሄ ስላይስ የምንለው ምንድን ነው? ከስትሪንግ ውስጥ የተወሰነ ፓርቲሽኑ ብቻ የምንወስድበት ማለት ነው። ሰብስትሪንግ ክሬት የምናደርግበት ስላይስ ይባላል። ኢንዴክሲንግ ከሆነ አንድ ካራክተር ብቻ ነው በአንድ መውሰድ የምችሉት። በሰጣችሁት ኢንዴክስ ላይ ያለውን ካራክተር ነው ሪተርን የሚያደርግላችሁ። ስላይስ ከተባለ ግን ከአንድ ካራክተር በላይ ብዙ ካራክተሮችን አንድ ላይ ሰብስትሪንግ ለማድረግ ከፈለጋችሁ ስላይስ የሚለውን ነው የምንጠቀመው። ስላይስን ለመጠቀም ከስትሪንግ ከኢንዴክስ የሚለየው ምኑ ላይ ነው? ሁለት ኢንዴክስ ቫሊዎችን ነው የምትሰጡት። የሁለቱ ኢንዴክስ ቫሊዩ የምትለዩበት ደግሞ በሁለት ነጥብ ማለት ሁለት ነጥብ አድርጋችሁ በግራና በቀኝ። ይሄ ምን ማለት ነው? ከኢንዴክስ ኤ እስከ ኢንዴክስ ቢ ድረስ ማለት ነው። ከኢንዴክስ ኤ አሁን ኤግዛምፕል እንየው። ቫር ዋን ከአምስት እስከ ስምንት ካላችሁት ምን እንደሚሆነው? ከኢንዴክስ ፋይቭ እስከ ኢንዴክስ ኤት ድረስ ማለት ነው። ከኢንዴክስ ፋይቭ እስከ ኢንዴክስ ኤት ግን ኢንዴክስ ኤትን አያጠቃልልም። ሁሌም ላስት ላይ ያለውን ኢንክሉድ አያደርገውም ማለት ነው። መጀመሪያ ያለውን ኢንክሉድ ነው፣ የመጨረሻ ደግሞ ኤክስክሉድ ነው። ስለሆነ ከኢንዴክስ ፋይቭ እስከ ኢንዴክስ ኤት ድረስ ያለውን የሚወጣልን። እስቲ በአሁኑ ኤግዛምፕላችን ምን እንደሚወጣ እንየው። ፕሪንት ቫር ዋን ከአምስት እስከ ስምንት አምስተኛ ኢንዴክስ ላይ ከቫርቱ ላይ እናድርገው። ቫርቱ ላይ አምስተኛ ኢንዴክስ ማን ነው? አምስተኛ ኢንዴክስ ላይ ያለው ኤን ነው። ከኤን ጀምሮ እስከ ስምንተኛ ኢንዴክስ ድረስ ያለው ነው የሚያወጣላችሁ ማለት ነው። ኤን ስፔስ እና ፒ ማለት ነው። ኤን ኢንዴክስ ፋይፍ ነው። ኢንዴክስ ሲክስ፣ ኢንዴክስ ሰቨን። ኢንዴክስ ኤት አይወጣም ብያቸዋለሁ፣ ምክንያቱም የላስቱን ኤለመንት ኢንክሉድ አያደርገውም። ከሱ ውጭ ያሉትን ነው ለማውጣት የሚችሉት ማለት ነው። ስለሆነ ይሄ ምን ይባላል? ስላይስ ይባላል ማለት ነው። በሌላ ኤግዛምፕል እዚሁ ላይ ቫርቱ ከአንድ እስከ ስምንት ከአንድ እስከ ስምንት ካላችሁት ኢንዴክስ አንድ ጀምሮ እስከ ኢንዴክስ ስምንት ድረስ ያለው ነው የሚያወጣላችሁ። እዚህ ጋ ከዋይ ጀምሮ ነው ፒ የምትለው አትወጣ፣ ምክንያቱም እሷ ኢንዴክስ ዜሮ ላይ ነው ያለችው። ከኢንዴክስ ዋን ጀምሮ እስከ ኢንዴክስ ኤይት ኢንዴክስ ኤይትን ሳያጠቃልል ማለት ነው። ስለሆነ ከኢንዴክስ ዋን እስከ ኢንዴክስ ስምንት ድረስ የሚያወጣልኝ። እሺ ተቃራኒ ቢሆንስ ምን እንደሚወጣላችሁ? ፕሪንት ቫርቱ ስምንት እስከ አንድ ብትሉት፣ ከስምንት እስከ አንድ ካላችሁት ምንም አይታውስ ቦታ አታገኙም። ምክንያቱም ከስምንት ያው ይሄ ወጣላችሁ ከአንድ እስከ ስምንት የሚለው ነው። ከስምንት እስከ አንድ ምትሉት ምንም አይታውት ቡት የለው። ለምደ ካላችሁ ሁሌም እቺ ምንድን ነች የመጀመሪያዋ ኤለመንት መነሻችሁን ነው የምትነግራችሁ፣ እችኛው ኤለመንት ደግሞ መድረሻችሁም ማለት ነው። ሶ ኢንዴክስ ኤት ያለው የቱ ጋ ነው? ኢንዴክስ ኤታችን ያለችው እዚች አር ነች። ከዚች አር ጀምራችሁ ነው ወዴት ነው የምንሄደው? ሁሌም ወደ ቀኝ በኩል ነው የምንሄደው ማለት ነው። ኢንዴክስ ዋን ያለው እስኬት ነው። ኢንዴክስ ዋን ያለው ደግሞ ኬት በኩል ነው? እዚህ ጋ ነው ያለው፣ ወደኋላ ነው ያለው። ስለሆነ ሁሌም የቱ ማነስ አለበት? በግራ በኩል ያለው ከቀኝ በኩል ካለው ካላነሰ ባዶ ስትሪንግ ነው የምታገኙት ማለት ነው። አሁን ይሄን እስቲ እናጥፋውና ምን እንደሚሰጠን ነው። እዚህ ጋር እንደምታዩት ምንም አይነት ቫልዩ ይወጣልን አይደለም፣ ምክንያቱም ምንም አይነት ከስምንት እስከ አንድ ማለት ኦፖዚት ሳይድ ናቸው። ስምንት በራይትን ያለው አንድ በሌፍትን ያለው። ስለዚህ ይሄን ለማወቅ በቀላሉ የምትረዱት ነገር ምንድን ነው? ሁሌም በግራ በኩል ያለው ኢንዴክስ ማለትም ይሄ ኤለመንት ከዚህ ኤለመንት በየት በኩል መሆን አለበት? በሌፍት በኩል መሆን አለበት። በሌፍት በኩል ካልሆነ ምን እንደሚሆነው ባዶ ስትሪንግ ነው የሚሰጣችሁ ማለት ምንም አይነት የሌለው። እሺ ይህንን እስቲ በኔጌቲቭ ኢንዴክሶች እንጠቀሙ። ቫርቱ ከኔጌቲቭ ስምንት እስከ ኔጌቲቭ አንድ ኔጌቲቭ ስምንት ላይ ያለው ማን ነው? ኔጌቲቭ ስምንት ማለት ከኋላ ጀምረን ስንቆጥር ማለት ነው። ከኋላ ጀምረን ስንቆጥር ጂ ነው የሚሆንልን። ጂ ስንት ነው? ኔጌቲቭ ኤት ላይ ነው ያለው። ከጂ ጀምረን ኔጌቲቭ አንድ ላይ ያለው ደግሞ ማን ነው? ኔጌቲቭ አንድ ያለው ደግሞ ይሄኛው ጂ ነው። ስለሆነ ካየነው የመጀመሪያው ኢንዴክስ ከሁለተኛው ኢንዴክስ በሌፍት በኩል ስላለ እዚህ ጋር ቫልዩ ይኖረኛል ማለት ነው። እስከዚህ አውትፑት ምን ይሆናል? የዚህ አውትፑት እንደምታዩት ግራሚ ነው የሚለው ማለት ነው። የመጨረሻውን ጂ ሳይጨምር ማለት ነው። ከኢንዴክስ ኤት ኔጌቲቭ ኤት ጀምሮ እስከዚህ ይመጣል። የላስቶን ኤሌመንት ግን አይጨምራትም። ስለሆነ ይሄ ስላይስ የሚባለው በአጭሩም እንደሚሰራላችሁ
ሁለት ኢንዴክስ ሰጥታችሁት በሁለቱ ኢንዴክስ መካከል ያሉትን ሲኩዌንስ የሆኑ ካራክተሮችን ሰብስባችሁ አንድ ላይ የምታስቀምጡበት ምን ይባላል? ስላይስ ይባላል። እዚህ ጋር ማወቅ ያለባችሁ አንድ ነገር ነው። የመጀመሪያው ሁሌም በሌፍት በኩል ያለውን ኢንክሉድ ያደርጋል፣ በራይት በኩል ያለው ኤክስክሉድ ነው የሚደረገው። ሁለተኛ በሌፍት በኩል ያለው ኤለመንት በራይት በኩል ካለው ኤለመንት ምን መሆን አለበት? ቀድሞ የተገኘ መሆን አለበት። አሁን እንዳልነው ማለት ነው። ስምንት እና አንድ ከሆነ ተቃራኒ ስለሚሆን አይቻልም። ስምንት የነበረው በቀኝ ነው፣ አንድ ደግሞ በግራ በኩል ነው የነበረው ማለት ነው። ስለ እንደዚያ ነገሮችን ስላይስ ብለን እንጠራለን። ስላይስ ሌሎች ታይፖችም አሉት። ይሄ የመጀመሪያው ነው። እንዲህም ተብሎ ልትጠቀሙ ትችላላችሁ። ሶስት ብላችሁ ሁለተኛው ኢንዴክስ አልሰጣችሁትም። ሁለተኛው ኢንዴክስ ካልሰጣችሁት ምን ማለት ነው? የመጨረሻ ነው፣ እስከ ላስት ድረስ ነው የሚያወጣው ማለት ነው። ከሶስተኛ ኢንዴክስ ጀምሮ እስከ ላስት ድረስ ምንም ካልሰጠው ባይ ዲፎልት የመጨረሻውን ነው የሚይዝላችሁ። እዚህ ጋር እንደምታዩት የመጨረሻው ማለት ነው። መጨረሻው እስከ ፕሮግራሚንግ እስከሚለው ድረስ ወጥቷል። ከሶስተኛው ኢንዴክስ እስከ መጨረሻኛው ኢንዴክስ ድረስ ማለት ነው። እዚህ ጋር ሶስተኛው መነሻውን ነው የምትሰጡት። መጨረሻው ካልሰጣችሁት እስከ ላስት ድረስ ነው የምታወጡት። አሁንም ደግሞ መጀመሪያውን ላሰጡት ትችላላችሁ፣ መጨረሻውን ብቻ። እንዲህ ካላችሁትስ መነሻው ስላልተሰጠው ከመጀመሪያው ጀምሮ ነው ፓይተን ከፒ ጀምሮ ነው የሚያወጣላችሁ ማለት ነው። መጨረሻው ግን ስምንት ብላችሁታል። ስምንትን ኢንክሉድ አያደርግም፣ ኤክስክሉድ ነው የሚያደርገው። እሱን ሳያጠቃልል ከመነሻው እስከ ስምንተኛው ኢንዴክስ ድረስ ያለውን አውትፑት ታወጣላችሁ። ፓይተን ከሚለው ጀምሮ እስከ ስምንተኛው ኢንዴክስ ስምንተኛውን ሳያጠቃልል። የመጨረሻው ታይፕ ደግሞ ሁለቱም ኢኒሻሉም ፋይናሉም ካልሰጣችሁ ማለት ነው። እዚህ ላይ ከሆነ ደግሞ መነሻውም መድረሻውም አልተሰጣችሁ። በሂሳት ምን እንደሚሆነው ከመነሻው እስከ መጨረሻው፣ ይሄ ማለት ቫርቱ ማለት ሙሉ በሙሉ ነው የሚያወጣላችሁ። ሁሉንም ስትሪንግ ለማውጣት ከፈለጋችሁ ይሄን ነው የምትጠቀሙት። ይሄን ተጠቀማችሁ ማለት ምንም ሳያስቀር ከመነሻው እስከ መጨረሻው ድረስ ያለውን ያወጣላችኋል ማለት ነው። እነዚህ ስላይስ እና ኢንዴክሲንግ ለስትሪንግ ብቻ አይደለም የምንጠቀመው፣ ሊስት እና ታፕልም ላይ እንጠቀመዋለን። ኮንሰርታቸው ተመሳሳይ ነው። እዚህ ጋር ግልጽ ከሆኑላችሁ እዛ ቦታ ላይ በደንብ መጠቀም ትችላላችሁ። ሌሎች ኦፕሬሽኖች አሉ እዚህ ጋር የምናያቸው እስቲ። ስትሪንግ ኦፕሬሽኖች አንደኛ ፕላስ የሚለው ከዚህ በፊት እንዳየ ነው። ፕላስ ማለት ኮንካትኔት ማድረግ ማለት ነው። ሁለት ስትሪንጎችን አንድ ላይ ደምራችሁ ኮንካትኔት። እዚህ ጋር ኤግዛምፕል እንደምታዩት ኤ ሄሎ እና ቢ ደግሞ ፓይተን ነው የሚለው ስለሆነ ሄሎ እና ፓይተን ኮንካትኔት ስታደረጉት ሄሎ ፓይተን የሚለውን ይሰጣችኋል። ይሄ ደግሞ ማባዛት የምትባለው ሪፒቲሽን ነች። አንድ ስትሪንግን ከሆነ ኢንቲጀር ጋር የምታባዙት ከሆነ ምን ያደርግላችኋል? ያንን ሪፒት ያደርገዋል ማለት ነው። አሁን ኤ ታይምስ ቱ ከተባለ ኤ ማለት ሄሎ የሚለውን ነው የያዘልን። ሄሎ ሄሎ ብሎ ሁለት ጊዜ ነው የሚያወጣላችሁ። እዚህ ጋር ያየነው ኢንዴክሲንግ እና ስላይሲንግ አሁን ያየነው ነው። ይችኛው ምንድናት? አንድ ቫሉ ለመስጠት ማለት ነው። አንድ ኢንዴክስ ይሄን ኢንዴክስ ተጠቅመን አንድ ቫሉ ብቻ ለመስጠት ኢንዴክሲንግ እንጠቀማለን። ይሄኛው ደግሞ ኦሬንጅ ስላይስ ይባላል አሁን ያለው ማለት ነው። በኢኒሻል እና ፋይናል ሁለት የኢንዴክስ ቫሉዎችን ሰጥተነው እስከዛ ድረስ ያለውን የሚሰጠን ኢን የምትባለው ኦፕሬተር አለች። ኢን የምትባለው የተሰጠን ካራክተር እዛ ስትሪንግ ውስጥ መኖር አለመኖሩን ቼክ ለማድረግ ነው። ኖቲንግ ከሆነ ደግሞ በተቃራኒው ማለት ነው። ቀላል ኤግዛምፕል እንምጣ እስቲ። እዚህ ጋር መተን ፕሪንት ፒ ኢን ቫርቱ ፒ የሚለው ቫርቱ ውስጥ አለ ወይስ የለም የሚለውን ነው። እስቲ እንየው፣ ትሩ ወይ ፎልስ ነው የሚሰጠኝ። እዚህ ጋር ፎልስ ነው እያለኝ ያለው። ለምን ካላችሁ ስሞል ፒ እዚህ ውስጥ የለም። እዚህ ጋር ያሉት ፒዎች ካፒታል ፒ ናቸው እንጂ ስሞል ፒ አይደሉም። ካፒታል ፒ ብትሉት ግን ትሩ ነው የሚሆንላችሁ ማለት ነው። ካፒታል ፒ እዛ ውስጥ አለ። ሬሳስ ምን ሪተርን የሚያደርግልን ትሩ ነው ማለት የመጀመሪያ ፎልስ ነው፣ ሁለተኛ ትሩ ነው። እሺ ፒዋይቲ ብንለስ ፒዋይቲ የሚባል አለ የለም? ፒዋይቲ የሚባል አለ፣ ምክንያቱም መጀመሪያ ላይ የምታዩት ማለት ነው። ፒዋይቲ የሚባል እዚህ ጋር አለ። ስለ ይሄ ምን ሆነ ትሩ ይሆንላችኋል ማለት ነው። ኖት የሚለው ደግሞ የለም የሚለው ነው። አሁን ይሄን እዩት። ፕሪንት ኖት ፕሪንት ፒ ኖት ኢንት ቫርቱ ይሄ ጥሩ ነው። ፒ የሚባል እዛ ውስጥ የለም እያለኝ ነው። ፒ የሚባል ቫርት ውስጥ ኖት ኢን የምትለዋ የለም ነው። ኖት ሜምበርሺፕ ነው። ኢን የሚለው ደግሞ አለ የሚለው ነው የሚያየላችሁ ማለት ነው። ስለሆነ ይሄ ስትሪንግ ሜምበርሺፕ ስትሪንጉ ወይም ይሄ የተሰጣችሁ ሰብስትሪንግ እዛ ስትሪንግ ውስጥ መኖር አለመኖሩን ቼክ የምታደርጉባቸው ሁለት ኪወርዶች ናቸው። ኢን እና ኖት ኢን ሁለቱን ተጠቅመን አንድ ስትሪንግ ወይም ሰብስትሪንግ መኖር አለመኖሩን ቼክ ለማድረግ እንጠቀማለን ማለት ነው። ከሱ በመቀጠል እዚህ ጋር የምታያቸው የስትሪንግ ሜተሮች አሉት። ሜተር ወይም ፈንክሽን የሚለው ተመሳሳይ ነው፣ ልዩነታቸውን ወደፊት እናያለን። ካፒታላይዝ የሚለው ምን እንደሚያደርግልን የተሰጠንን ስትሪንግ ካፒታላይዝ ያደርገዋል ማለት ነው። ካፒታላይዝ ማለት የመጀመሪያውን ፊደል ብቻ ካፒታል አድርጎ ሌሎችን ስሞል ያደርጋቸዋል። ካውንት የሚልም ፈንክሽን አለን። ካውንት የሚለው ፈንክሽን ደግሞ ምንድን ጥቅሙ አንድን ስትሪንግ ምን ያህል ጊዜ እንዳለ ቆጥሮ የሚሰጣችሁ። እስቲ ይህንን እዚሁ ጋር አብረን እየሰራን ሂድ። እሺ አሁን በመቀጠል ደግሞ እዚህ ጋር የምናያቸው ምንድን ነው
የስትሪንግ ሜተሮች ወይም ፈንክሽኖችን ነው። እዚህ ጋር የምታቸው ሁለት ስትሪንጎች አሉ። ቫር የሚለው ሄሎ ወርልድን ይዟል። ኤስ የሚለው ደግሞ ሀፕ የሚለውን ስትሪንግ ነው ያዘላችሁ። ፕሪንት ማክስ፣ ማክስ የሚለው ምንድን ነው? ከተሰጣችሁ ስትሪንግ ውስጥ ማክሲመም የሆነውን ካራክተር ማለት ነው። ያው ከካራክተሮች አወዳድራችሁ ነው የምታወጡት። እዚህ ጋር ሀፕ የሚለው ስንት ካራክተር ነው ያለው? አጠቃላይ አምስት ካራክተሮች አሉት። የዚህ ሌንግዙ አምስት ነው። ከአምስቱ ካራክተር ማክሲመም ዋን ነው። እንደምታዩት ያው ዋይ ነው ማክሲመም የሚሆነው ማለት ነው። ሁሉም ካፒታል ስለሆኑ ካፒታል ከሆኑ ያው አልፋቤት ነው የምንወስዳቸው። ስሞል እና ካፒታል ግን አንድ ላይ ከመጣ ስሞል ሌተር ወይም ከካፒታል ሌተር ይበልጣል። ስሞል ሌተር ከካፒታል ሌተር ይበልጣል ማለት ነው። ሚን ኦፍ ኤስ ካልነውስ ሚኒመሙን ያወጣልናል። ከተሰጠን ሚኒመም ዋን ነው ኤ ነች ማለት ነው። ስፔል የምትሆንልን ኤ ነች። ቫር ዶት ካውንት፣ ካውንት የምትለዋ ፈንክሽን ምንድን ጥቅሟ? ይሄ የሰጣችሁትን ካራክተር ወይም ሰብስትሪንግ እዛ ውስጥ ምን ያህል ጊዜ ተደጋግሞ እንደመጣ ካውንት ነው የሚያደርግላችሁ። አሁን ሄሎ ወርልድ የሚለው ላይ ሄሎ ወርልድ የሚለው ላይ ኦ ስንት ጊዜ ነው ያለው? ኦ ስንት ያለ? ሁለት ጊዜ ያለ ማለት ነው። ስለሆነ የዚህ አውትፑቱ ሁለት ነው። ፋይንድ የሚለውስ ምንድን ነው? ፋይንድ ማለት የሰጣችሁት ካራክተር ስንተኛ ኢንዴክስ ላይ እንደሚገኝ ኢንዴክሱን ነው የሚቆጥርላችሁ። ፋይንድ የሚለው ኢንዴክሱ ነው። ኢ የምትለዋ ስንተኛ ኢንዴክስ ላይ ነው ያለችው? እዚህ ጋር እንደምታዩት ኢ ስንተኛ ኢንዴክስ ላይ ነው ያለው? አት ኢንዴክስ ዋን ነው ማለት ነው። ኢንዴክስ የሚለውም ተመሳይ ነው። ፋይንድ እና ኢንዴክስ ሁለቱም ተመሳይ ነው። ልዩነቱ ምኑ ላይ ነው? ፋይንድ ከተባለ የሚሰራላችሁ ፋይንድ የሚለው ምንድነው ከኢንዴክስ የሚለየው? የማይሆን ካራክተር ብንሰጠው ለምሳሌ ዜድ ብንለው ምንድን ሪተርን የሚያደርግልን ማይነስ ዋን ነው ሪተርን የሚያደርግልን። ዜድ የሚባል እዚህ ውስጥ የለም። ኢንዴክስ ላይ ግን ዜድ ካረጋችሁት የሌለ ካራክተር ከሰጣችሁት ኢረር ነው የሚፈጠረው። ምን ላይ? ኢንዴክስ ላይ ኢረር ይፈጠራል። ፋይንድ ላይ ግን ኢረር አይፈጠርም፣ ማይነስ ዋን ነው የሚሰጣችሁ ማለት ነው። ካፒታላይዝ ከተባለ ደግሞ ኖርማል እንደምታውቁት የመጀመሪያውን ስፔሊንግ ብቻ ካፒታል ያደረገውና ሌላውን ስሞል ያደርገዋል ማለት ነው። ሎወር የሚለው ደግሞ ሙሉ ወደ ሎወር ይቀይራቸዋል። አፐር የሚለው ሙሉ ወደ አፐር ኬዝ ነው የሚቀይራቸው። እዚህ ጋር እንደምናየው የዚህ አውትፑቱ ሎወር ከተባለ ሙሉ በሙሉ ወደ ሎወር ይቀይረዋል። አፐር ከተባለ ሙሉ በሙሉ ወደ አፐር ይቀይረዋል። ቀጣይ ላይ ስለ ታፕ እናያለን።